ጽንፈኛውን ለመምታት ፈጣን የጸረ ሽምቅ ስልቶችን በሚገባ የተላበሰ ስምሪት ማድረግ እንደሚገባ የምስራቅ እዝ ዋና አዛዥና የጎጃም ኮማንድ ፖስት ሰብሳቢ ሌተና ጀኔራል መሐመድ ተሰማ ተናገሩ። ሌተና ጀኔራል መሐመድ ከሶማሊያ ተልኳቸውን አጠናቀው ለተመለሱና ለ79ኛ ክፍለ ጦር አመራሮች የስራ ስምሪት ሰጥተዋል። መረጃውን ያደርሰን የምስራቅ እዝ ሚዲያ ክፍል ነው። አዱኛ ዓለም ጸጋ እንደሚከተል ያቀርበዋል። የምስራቅ እዝ ዋና አዛዥና የጎጃም ኮማንድ ፖስት ሰብሳቢ ሌተናል ጀነራል መሐመድ ተሰማ ከሶማሊያ ተልኳቸውን አጠናቀው ለተመለሱና ለ79ኛ ክፍለ ጦር አመራሮች የስራ ስምሪት በሰጡበት ወቅት እንደተናገሩት ቀጣይ በሚሰጡ ግዳጆች ጽንፈኛ ቡድኑን መደምሰስ ይገባል ብለዋል። እዙን ወክለው በሶማሊያ የተሰማሩት የሰላም አስከባሪ አባላት ኢትዮጵያንና እዛቸውን የሚያኮራ ተልእኮ መወጣታቸውን ያሞገሱት ሌተናል ጀነራል መሐመድ 79ኛ ክፍለ ጦርም በምስራቅና በምዕራብ ሐረርጌ ሰፊ ቀጠና በመረከብ በኦነግ ሸኔ ላይ ድልን ተቀዳጅቷል ብሏል። ጸረ ሰላም ኃይሉ ሙሉ በሙሉ እስካልጠፋ ድረስ ራሱን የሚያደራጅበት ሁኔታ ስላለ አመራሮች ቀጣይ በሚሰጣቸው ቀጠና ይህንን ታሳቢ ያደረገ አካሄድ መከተል እንዳለባቸው አሳስቧል። ነገሮችን ቀድሞ ያስባል፣ ግዳጅ ይቀበላል። አመራር ግዳጅ ከተቀበለ በኋላ ግዳጁን በሚገባ ማጥናት መቻል አለበት። አሁን እናንተ እዚህ መጥታችኋል፣ ግዳጅ እየሰጠናችሁ ነው፣ ዲቴል ግዳጁ ይሰጣችኋል። ያ ግዳጅ በአግባቡ መጠናት መቻል አለበት። በዛ ግዳጅ ማሳካት ያለብህ ግብንም መለየት ይኖርባል። ከዚህ ተነስተ የምትዋጋው ጠላት በአግባቡ ማወቅና ማጥናት፣ ከዛ የማቀድ ነገር ነው። ከዛ ለፈጻሚ አካሎቻችሁ ግልጽ ማድረግ አለባችሁ። መቶ አመራሮች ማነው? ሻምበል አመራሮች፣ ለመቶ አመራሮች ረጅም በአንተ አመራር፣ ለሻምበል አመራር ግዳጁ ምንድን ነው? ይህን ግዳጅ ለመወጣት ያለ ኃይል አለ፣ የምትፋለመው ጠላት አለ። የዛን ጠላት ምንነት በግልጽ መረዳት፣ ከዛ በኋላ ቀጥሎ ላለው ማስረዳት እና ቆጥረህ መደብ መስጠት፣ የሰጠውን መደብ ስምሪት በቅርበት መምራት መቻል አለ። በየደረጃው ያሉት አመራሮች አስቸኳይ ጊዜ አዋጁን ለመተግበር ግዳጅ ከመስጠት ባለፈ የመጣውን ውጤት በአግባቡ መገምገም እንዳለባቸው አስገንዝበዋል። መምራትና መቆጣጠር አንድነትና ልዩነት አላቸው አይደለ? እያንዳንዷን ነገር መምራት ነው። መቆጣጠር ደግሞ በመምራት ውስጥ የምትሰጠው አመራር የተሟላ እንዲሆን ክሮስ ቼክ የምታደርግበት ቱልስ ነው። መምራት ሳይንስ ነው፣ መቆጣጠር ደግሞ ጥበብ ነው። ጊዜ፣ ቦታ፣ ቀጠና ከፍለህ ግዳጅ ሰጥተዋል። እያንዳንዷ እንቅስቃሴ እንዴት ነው እየሄደች ያለችው ብለህ ትመራዋለህ። አንዳንዱ በመውረድ፣ ሁለተኛ አመራሩን በማግኘት ሁለተኛ ክሮስ ቼክ ታደርጋለህ። አፈጻጸሙን ደግሞ በዛ ውስጥ ሆነ ማለት ነው። የቁጥጥሩ ለምሳሌ በፎርማል በሆነው በአደረጃጀት ሊሆን ይችላል። ከመቶ መሪ ሪፖርት በመቀበል ሊሆን ይችላል የምትቆጣጠረው። በሌላ መልኩ ወርደ በእይታ ሊሆን ይችላል። መቆጣጠር የሚባለው የሆነ መደብ ሰጥተው ወርደ ምንም ሳትናገረው ኦብዘርቭ አድርገህ ኢንፎርሜሽኑን ስጠኝ ብለህ ከዛ ተነስተህ ክፍተቶች የምትሞላበት መንገድ ሊኖር መምራት ደግሞ ያልኩ በዚህ ነው። ይሄን እየሰራ ይሄን ግን አልሰራም፣ ለምን ዱኢት ይሄን እንደዚህ አድርገው ብለህ መቆጣጠር መቻል ነው። የተሰጠው ግዳጅ ስኬት የሚለካው በቀጠናው ያለውን ሰላም አስተማማኝ በማድረግና ህዝቡ ያለ ጸጥታ ስጋት በነጻነት መንቀሳቀስ ሲችል መሆኑንም ለሰራዊቱ አመራሮችና ለመላው ሰራዊት ገለጻ አድርገዋል።